ሰላም እንዴት ናችሁ? የማያ ቴክ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ዛሬም በአዲስ አሪፍ መረጃ ይዤላችሁ መጥቻለሁ። የኛው መረጃ በተለያዩ ቦታዎች ዩቲዩብ ላይም ቲክቶክ ላይም የተለያዩ አኒሜሽን ማለት በአማርኛም ሆነ በእንግሊዝኛ የተለያዩ አኒሜሽኖችን አይታችሁ ይሆናል። ማለት ሰሞኑን ደግሞ አሪፍ አሪፍ የሆኑ ቀልዶች ምናምን በአኒሜሽን የተሰሩ መጥቷል። ስለዚህ እነዛ አፕሊኬንቶች ቪዲዮዎች እነዛ አኒሜሽኖች በምንድን ነው የሚሰሩት የሚለውን ዛሬ በደንብ አሳያችኋለሁ ማለት ነው። ያንን አፕሊኬሽን በሞባይል ነው የሚሰሩት። ስለዚህ ያንን አፕሊኬሽን እንዴት አውርዳችሁ መጠቀም እንደምትችሉ አጠቃቀሙ እንዴት እንደሆነ በደንብ አሳያችኋለሁ ማለት ነው። ስለዚህ ቻናሌን ሰብስክራይብ በማድረግ ጀምሩት፣ ላይክ በማድረግ ይህን ቪዲዮ አበረታቱኝ ማለት ነው። አሁን ቀጥታ እንዴት አድርጋችሁ እንደምታወርዱ ምናምን በደንብ አሳያችኋሉ ማለት ነው። ተከታተሉ። እሺ ውድ ቻናል ተከታታዮች፣ ይሄ አፕሊኬሽን ፕሎታገን ይባላል። ፕሎታገን ይሄኛው ነው። ይሄኛውን ፕሌስቶር ላይ አታገኙትም። ፕሌስቶር ላይ እንዴት እንደማታገኙ ለማሳያችሁ ክሮም ውስጥ ገባና ባክ ለበለው እንዴ ክሮም ውስጥ እንዴት አሁን ለምሳሌ ሆናችሁ ፕሌይ ስቶር ላይ ማግኘት አችሉም። ይህንን ፕሎታገን ስቶሪ ለምሳሌ አሁን ፕሌይ ስቶር ላይ ያለውን ዳውንሎድ አድርግ ነው የሚለኝ። ስናካው ምን እንደሚለኝ ይሁት ኢትዮጵያ ውስጥ አይሰራም። ኢትዮጵያ ውስጥ ይህኛው አፕሊኬሽን ስላልተፈቀደ እስካሁን ድረስ አይሰራም ማለት ነው። እነዚህ ናቸው እንትኖቹ የአፕሊኬሽኖቹ እንትን በጣም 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 ምርጥ የሆነ አፕሊኬሽን ነው። ስለዚህ አሁን እኔ ዳውንሎድ በሌላ ቦታ ዳውንሎድ ስላደርኩት ኦፕን ነው የሚለኝ። ግን ደግሞ አዲስ ከሆናችሁ ይሄኛውን ጽሁፍ ያመጣላችሁ እና ኢንስቶል ማድረግ አትችሉም ማለት ነው። እኔ ግን ሌላ ቦታ ዳውንሎድ አድርጌው ስለነበረ ኦፕን ይለኛል ማለት ነው። ይህን እንዴት ነው ማወርድ የምትችሉት? ፕሎታገን ስቶሪ አፕ ኬፒር ላይ ትገቡና ዳውንሎድ ታደርጋላችሁ። ግን ይህንን ዳውንሎድ ስታደርጉት እሱ ብቻ በቂ አይደለም። ለምሳሌ ሁላችሁ 218.1 ሜጋባይት ነው የሚፈጀው። ግን ይሄ ብቻ በቂ አይደለም። አንድ ኦቢቢ ፋይል ያስፈልጋችኋል ማለት ነው። አንድሮይድ ውስጥ ገብታችሁ ሴቭ የምታደርጉት ኦቢቢ ፋይል ያስፈልጋችኋል ማለት ነው። ያችን ኦቢቢ ፋይል እንዴት ማግኘት እንደምትችሉም እሱንም አሳያችኋለሁ ማለት ነው። ከዛ በኋላ ያችን ኦቢቢ ፋይል ምኑ ጋር ማስቀመጥ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ አፕሊኬሽኑን እንክፈተው። ስለዚህ አሁን አፕሊኬሽኑን ከፍተን እናያለን። ፕሎ አፕሊኬሽኑን መጀመሪያ የተወሰነ ላሳያችሁና ዳውንሎድ እንዴት እንደምታደርጉት አሳያችኋለሁ ማለት ነው። እንዲህ ነው የሚከፍትላችሁ። ኦቢቢ ፋይል ስታስቀምጡ ልክ እንደዚህ ይመጣላችኋል ማለት ነው። አሁን አዲስ ስለሆነ ይሄኛውን ክሬት ቪዲዮ ነው የሚለኝ ማለት ነው። ክሬት ቪዲዮ የሚለውን ስነካ ምኑ ጋ ነው ቪዲዮ መስራት የምፈልገው ይለኛል። አሁን ይላችሁ ቲቪ ሶፋ ይላል። ቲቪ ሶፋ የሚለውን ስጫ ነው የተለያዩ ቦታዎችን ያመጣልኛል ማለት ነው። ካፌ ውስጥ ኤሌቬተር፣ ኤፌክስ ሀርት ይላል። ሬስቶራንት ውስጥ ነው፣ ቲቪ ሶፋ ላይ ነው፣ ስፕሊት ስክሪን ሬድ ኤንድ ብሉ ነው ወይስ ዋይት ሩም ውስጥ ነው መስራት የምትፈልጉት ይለናል ማለት ነው። ዋይት ሩም ውስጥ ነው መስራት የምትፈልጉት ይለናል። ለምሳሌ ኤሌቬተር የሚለውን መረጥኩኝ። ኤሌቬተር የሚለውን ከመረጥኩኝ በኋላ ካራክተር እመርጣለሁ ማለት ነው። ካራክተሩን ስመርጥ በጣም ፐርፌክት አድርጎ ነው የሚመጥነኝ። ካራክተሮች ብዙ ካራክተሮች አሉ፣ እዚህ ጋር ብዙ ካራክተሮች አሉ። ለምሳሌ ይህን ካራክተር መረጥኩኝ፣ አንዷን ካራክተር ማለት ነው። ሌላም የፈለኩትን ካራክተር መጨመር እችላለሁ። ሁለቱ እንዲነጋገሩ ማድረግ እችላለሁ ማለት ነው። የመጀመሪያው ሲን ይሄ ነው ማለት ነው። ስለዚህ ሲናችሁን በምንድን ነው ማድረግ የምትፈልጉት ይለናል። በቴክስት ነው ወይስ በእንትን ነው ይላችሁ። ለምሳሌ አሁን እዚህ ጋር እችኛዋን የሜሴጅ ምልክቷን የንግግር ምልክቷን ስነካት የትኛውን ካራክተር ነው መጀመሪያ እንዲያወራ የምትፈልግ ይለኛል። ለምሳሌ ጄሲካ መጀመሪያ እንድታወራ ይፈልግ። ጄሲካ ማለት ይችኛል። ስለዚህ ጄሲካ በጽሁፍ እንድትናገር ነው የምፈልገው። ማለት የምጽፈውን ነገር እንደ ታይትል ያደርገውና ግን በሮቦት ድምፅ ታወራለች ማለት ነው። በሮቦት ድምፅ እንድታወራ በሮቦት ድምፅ እንድታወራ በቴክስት ጽፍላታለሁ። ከዛ የጻፍኩትን በሮቦት ድምፅ ራሷ እያነበበችው በክፋ እንቅስቃሴ ታደርጋለች ማለት ነው። የራሳችሁን ድምፅ እያስገባችሁ ድምፃችሁን የቀየራችሁ ደግሞ በኖርማል በሰው ድምፅ ደግሞ መስራት ስትፈልጉ እቺ የድምፅ ምልክቷን ትጫናላችሁ። ከዛ የድምፅ ምልክቷን ከተጫናችሁ በኋላ እቺኛዋን ሪከርድ ታደርጋላችሁ ማለት ነው። ለምሳሌ
አደርጋለሁ። አሁን ያልኳችሁን እሷ በሷ አፍ እንቅስቃሴ የኔ ድምጽ ይገባል ማለት ነው። ከፈለጋችሁ ያንን ድምጽ ኤዲት ማድረግ ትችላላችሁ በኤዲተር ከዛ ራይት ለዋለሁ። አሁን ቢጫው ነች እቺ። ስለዚህ ፕሌይ ብለዋል። አሁን አያችሁታል የኔን ድምጽ እንትን ሪከርድ ስላደረኩት አውራሽ ደግማ ማለት ነው። ስለዚህ አሁንም እቺ ንጫነና አሁን ደግሞ ሊዚ ታውራ። አያችሁ ካሜራውን ወደ ሷ ሺፍት አድርጓል ማለት ነው አውቶማቲካሊ ራሱ። ከዛ አሁንም እጫነውና ዛሬውና ራይት ለዋለሁ። ፕሌይ ለዋለሁ እዚህ ጋር ፕሌይ ምትሉት። አያችሁታል። ከዛ እንደዚህ እያደረጋችሁ እየተመላለሳችሁ ስክሪፕት ሰራላችሁ ማለት ነው። ከዛ በኋላ አሁን ይህንን ሲን ጨርሳችሁ አይደል፣ ቀጣይ ሌላ ሲን መጨመር ስትፈልጉ ምድር የምታደርጉት እችኛዋን ምልክት ትነፋታላችሁ። ከዛ ሲን ይለናል። ሲኑን ቀጣዩ ሲን ምንድን ነው፣ የት ነው እንዲሁ የምፈልጉት፣ ሬስቶራንት ውስጥ ነው። ከዛ ሬስቶራንት ውስጥ ካራክተር ምረጡ ይለናል። ከዛ በኋላ ይህንን ዋይት ኤክስትራስ ነው ኤክስትራስ ሰዎች እንዲኖሩ ማለት ለምሳሌ ሌሎች ኮረቶች እንዲኖሩ እዚህ ሶፋ ላይ ሌሎች የሚቀመጡ አለ ተጠቃሚዎች እንዲኖሩ የምትፈልጉ ከሆነ ማለት ነው። ወደኋላ እንመለስና ደግሞ አሁን ያወራሁትን ድምፅ እያወራች ምን አይነት ካራክተር እንድትፈጥር ነው እንድታሳይ ነው። አሁን ኖርማል ነው እያወራች ያለችው፣ አፏን ብቻ ነው እያንቀሳቀሰች ያለችው። ስለዚህ እቺ ኒውትራል ምለሆኑ ይወላችሁ፣ ብዙ ካራክተሮች አሉ። እያለቀሰች እንድታወራ ነው ፈልገው፣ እያለቀሰች ከምታወሩት ነገር ጋር ተቀራራቢ የሆነ ነገር እየፈጠራችሁ እዚህ ልጅቷን እየነካችሁ ለምሳሌ የትኛዋም ምን እያደረገች እንድታወራ የምትፈልጉት ይህንን ፓርት እየተጫወተች ያለችው ደስ ብሏት ሀፒ ሆና ደስ ብሏት እየሳቀች ፈገግ እያለች ምናምን እንደዚህ ያደርጋችሁ ትሰራላችሁ ማለት ነው። ሲን ስፈልጉ የትኛዋን ትነካላችሁ። አሁንም ሌላ ሲን ስፈልጉ እቺ ምልክት ትነካላችሁ፣ ሲን ትመርጣላችሁ። እንዲያርጋችሁ ግን ሲኑ ይሄ ብቻ አይደለም። አሁን እኔ ዳውንሎድ የማሳያችሁ ይሄን ብቻ ነው የማሳያችሁ። ሌሎች ሙሉ ቨርዥኑን ፍሪ ዳውንሎድ ብላችሁ ሰርች እያደርጋችሁ እንትማር ትችላላችሁ። እኔም በሌላ ቪዲዮ እንዴት አድርጋችሁ ሌሎች ሲኖችን ባቡር ውስጥ ሊሆን ይችላል፣ ታክሲ ውስጥ ምናምን ብዙ አይነት ሲኖች አሉ፣ ብዙ አይነት ካራክተሮች አሉ። እነሱን ዳውንሎድ አድርጋችሁ ኦቢቢ ፋይል ውስጥ እያስገባችሁ መሰሩት ማለት ነው። ስለዚህ እነዛን በደንብ አሳያችኋለሁ ሌላ በሌላ ቪዲዮ ማለት ነው። አሁን ግን ኦቢ ፋይሉ እንዴት ዳውንሎድ አድርጋችሁ እንደምትጠቀሙ እንዴት አጠቃቀሙ እንዴት ሆነ ይሄን አፕሊኬሽን ምናምን የሚለውን ነገር ነው እያሳያችሁ ያለሁት። ስለዚህ በዚህ መንገድ እንትን ትላላችሁ ማለት ነው። ልክ ስጨርሱ ሰርታችሁ ስጨርሱ ካራክተር የካራክተሮቹን እንቅስቃሴ ምናምን ከጨርሳችሁ በኋላ እችኛውን ምልክት ትነካላችሁ ማለት ነው። እቺ ኤክስፖርት ታደርጋላችሁ ማለት ነው። ስለዚህ ሴቭ ቪዲዮ የምትለዋን ኤክስፖርት ሬንደር ቪዲዮ ነው የምትሉት። ስለዚህ ሴቭ አድርጎ ፕሎታገን ፋይል ውስጥ ያስቀምጥላችኋል ማለት ነው። ስለዚህ ያንን ቪዲዮ በደንብ መጠቀም ትችላላችሁ ማለት ነው። እየተቀማችሁ እያወራችሁ ደግሞ በመሀል ቴክስት ማስገባት ትችላላችሁ። ድምፅ፣ ይሄ ሳውንድ ትራኮች፣ ልክ እንደ ፊልም ማለት ሳውንድ ትራኮች ማስገባት ትችላላችሁ ምናምን። ሁሉ ነገር በጣም የተሟላለት አፕሊኬሽን ነው። ስለዚህ በጣም የማይገኝ አፕሊኬሽን ነው። አሁን እንዴት አድርጋችሁ ዳውንሎድ ማድረግ እንደምትችሉ ማሳያችሁ። አሁን ክሮም ውስጥ እንገባለን። ክሮም ውስጥ ከገባን በኋላ ኤፒኬ ፒዩር ሶፍትዌር ውስጥ እንገባለን። ኤፒኬ ፒዩር ክሮም ሰርች ውስጥ እንገባና ኤፒኬ ፒዩር ብለን ሰርች እናደርጋለን። ከዛ ኤፒኬ ፒዩር ችናት እንነካታለን። ከዛ በኋላ ሰርች ባር ላይ እንመጣና እዚህ ጋር ማለት ነው የፈለግነውን አፕሊኬሽን
ፕሌስቶር ላይ የተከለከለውን አፕሊኬሽኖች እዚህ ጋር ማግኘት እንችላለን። አሁን እዚህ ጋር ፕሎት አገም ብዬ ጽፋለሁ ማለት ነው። ፕሎት አገም ብዬ ጽፍ አመጣልኝ። ስለዚህ ፕሎት አገም ስቶሪ የምትለው ናት አፕሊኬሽኑ። ፕሎት አገም ስቶሪ ቻትና እሺ፣ እሱን እናከዋለን። ብዙ አፕሊኬሽኖች አሉ፣ ሶፍትዌሮች አሉ። ስለዚህ ይህንን ዳውንሎድ አድርገን እንጨርሳለን ማለት ነው። ይህንን ዳውንሎድ አድርገን ከጨረስን በኋላ ምንድን ነው የሚቀረን? ኦቢቢ ፋይሉን ነው ማለት ነው። ኦቢቢ ፋይሉን ወይ ቴሌግራም ላይ አስቀምጥላችኋለሁ፣ ወይ ደግሞ እንዴት አድርጋችሁ ዳውንሎድ ማድረግ እንደምትችሉ አሁን አሳያችኋለሁ ማለት ነው። እሺ፣ ቀጣይ የምታደርጉት እዚህ ጋር ሜይን ፕሎት አገን ኦቢቢ ፋይል ዳውንሎድ ብላችሁ ሰርች ታደርጋላችሁ። ከዛ መጀመሪያ የሚመጣላችሁ ፓርት ነው። ከፈለጋችሁ የፈለጋችሁትን መርጣችሁ ከዚህ ውስጥ ዳውንሎድ ማድረግ ትችላላችሁ። ዋናው ነገር ሰርች ስታደርጉ የምትፈልጉትን ነገር በግልጽ መናገራችሁ ነው ማለት ነው። ሜን ፕሎት አገን ኦቢቢ ፋይል ዳውንሎድ የሚለውን ማለት ነው ስትጫኑ ፋይል ያወርድላችኋል ማለት ነው። ፋይሏ ወደ 100 ምናምን ሜጋባይት ናት። ስለዚህ ፉል ቨርዥን ካገኛችሁ እንዳድል ማውረድ ትችላላችሁ። ስለዚህ ፉል ቨርዥኑን ካወረዳችሁ በኋላ እንዴት ነው የምታደርጉት? ዳውንሎድ ውስጥ ገቡና ያወረዳችሁትን ፋይል ትመርጣላችሁ። ከዛ አሁን ወደ ኋላ ልመለስና ከመጀመሪያው ላሳያችሁ። ለምሳሌ ልክ ዳውንሎድ አድርጋችሁ ጨርሱ፣ እዚህ ዳውንሎድ ውስጥ የሚቀመጥላችሁ። ከዛ ዳውንሎድ ያደረጋችሁትን ፋይል ተመርጣ እንትን ትሉና ኮፒ ትሉትና ወይ ደግሞ ሙቭ ትሉትና ስቶሬጃችሁ ውስጥ ትገባላችሁ። ስቶሬጃችሁ ውስጥ ከገባችሁ በኋላ አንድሮይድ ውስጥ ከገባችሁ በኋላ እዚህ ጋር ኦቢቢ የምትላለች ኦቢቢ ስትገቡ፣ ለምሳሌ ኦቢቢ ላይ ዜንደር አለኝ የኢሜጅ ምናምን የሚል አለ። ከዛ ፕሎት አገን የሚል ትመርጣላችሁ። ፕሎት አገን ኦቢቢ ውስጥ ገብታችሁ ፕሎት አገን የሚለውን ትመርጣላችሁ። ከተሳሳታችሁ ወደ ኋላ ቪዲዮ እያያችሁ ተከታተሉት። ከዛ ፕሎት አገን ውስጥ ገቡና ሜን የምትለዋን ያችን 116 ሜጋባይት ናት፣ ፔስት ታደርጉታላችሁ ማለት ነው። ፔስት ካደረጋችሁት በኋላ በቃ አለቀ። አሁን ገብታችሁ ኢንስቶል ያደረጋችሁት አፕሊኬሽን ውስጥ ገብታችሁ መክፈት ነው ማለት ነው። ስከፍቱት ከመጀመሪያው ክሊር ላድርገውና ልክ ስከፍቱት እንደዚህ ይህንን ምስል ከመጣላችሁ ኦቢቢ ፋይሉ በትክክል ተቀምጧል ማለት ነው ቦታው ላይ። ካልተቀመጠ ግን እንደዚህ አይነት ምስል ያመጣላችሁ ሶሪ ምናምን ብሎ ይቆማል ማለት ነው። ስለዚህ በዚህ መንገድ ማር ትችላላችሁ። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በጣም ወዳችሁ ተስፋ አድርጋለሁ። እንደዚህ አይነት አፕሊኬሽኖች፣ እንደዚህ አይነት አኒሜሽን መስሪያዎችን እየፈለጋችሁ ብዙ አይዲያ ያኖሯችሁ አፕሊኬሽኖችን ማግኘት ያልቻላችሁ ሰዎች በዚህ መንገድ መጠቀም ይችላሉ ነው። እነዛ ቪዲዮዎችም የምታውቋቸው ቪዲዮዎች በዚህ አፕሊኬሽን ነው ማለት ነው የሚሰሩት። ስለዚህ ፕሎት አገን ስቶሪን ፕሌይ ስቶር ላይ አታገኙትም። አሁን በነገርኳችሁ መሰረት አግኝታችሁ ተጠቅማችሁ የፈለጋችሁትን አይዲያ መግለጽ ትችላላችሁ፣ ቪዲዮ መስራት ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሆንላችሁ። ይህን ቪዲዮ ላይክ ማድረጋችሁ አትርሱ። በሌላ ቪዲዮ እንገናኛለን። መልካም ጊዜ ሆንላችሁ። ባይ ባይ።